Shalom. ይህ በሰቨን ስፒሪት ቲቪ የተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው ፕሮግራማችን ነው። በዚህ የዕለቱ ቃል የተሰኘው ፕሮግራማችን ላይ መጽሐፍ ቅዱሳችንን በየዕለቱ የእግዚአብሔርን ቃል እንደ ህይወት ምግብ የምንበላበት ነው። እያንዳንዷ ቀን ታውቃላችሁ በእግዚአብሔር ቃል ካልተዋጀች የራሷ ክፋትና ተንኮል ይዛ ትመጣለች። ሰይጣን በቀን ላይ እቅዳለሁ፣ ሰይጣን በቀን ላይ ሐሳባለሁ፣ እግዚአብሔርም ሐሳባለሁ። አክቹአሊ መካከለኛ የሆነው የምርጫችን ጉዳይ ነው የሚሰራው። ምርጫችን ደግሞ ባለው ኢንፎርሜሽን ወይንም የሐሳባችን ውሳኔ ላይ የተመሰረተ ነው። ለዚህ ነው የእግዚአብሔርን ቃል እያሰባችሁ ከኋላችሁ በእግዚአብሔር ፈቃድና ሐሳብ ውስጥ ውላላችሁ። የሰይጣን ሐሳብ በሕይወታችሁ ላይ አይፈጸምም፣ ወይንም ምርጫችሁ አድርጋችሁ ኃጢአትም አትሰሩም። ለምን? በሐሳባችሁ ስትረክሱ ብቻ ነው ጥፋት የሚሆንባችሁ። በሐሳባችሁ የማትረክሱ ከሆነ ሐሳባችሁ በእግዚአብሔር ቃል ከተያዘ በቅድስና የመኖር አቅማችሁ እየጨመረ ስለሚሄድ ማለት ነው። ሐሳባችሁም በእግዚአብሔር ቃል እያሸነፋችሁ የምትኖሩ ከሆነ ደግሞ ሐሳባችሁ ድርጊታችሁን ይወልዳልና የምታረጓቸው ድርጊቶች የእግዚአብሔር ቃል ይሆናሉ ማለት ነው። የእግዚአብሔር ቃል ድርጊታችሁ ከሆነ ኃይል ይሆንላችኋል፣ ስልጣን ይሆንላችኋል፣ ክብር ይሆንላችኋል። የእግዚአብሔርን ቃል ኃይል ካላረጋችሁ፣ ስልጣን ካላረጋችሁ ግን በሐሳባችሁ ውስጥ ሌላ ነገር ይነግሳል። ስለዚህ ነው እንግዲህ በሚሞተው ሰውነታችሁ ኃጢአት አይንገስ የተባለው። በብልቶቻችሁ ውስጥ ኃጢአት እንደሚኖር የታወቀ ነው። ነገር ግን ብልቶቻችሁ የሚመሩት በሐሳባችሁ ነው። ሐሳባችሁ በእግዚአብሔር ቃል በተያዘ ጊዜ ቅድስናችሁ በብልቶቻችሁ ላይ ይጨምራል። ለምትታዘዙለት ለእርሱ ባሪያዎች እንደሆናችሁ አታውቁም? ለጽድቅ የመታዘዝ ባሪያዎች ይላል። እንግዲህ መታዘዛችን የሚፈጸመው የወጭቱን ውስጡን ካጠብን ብቻ ነው። የወጭቱን ውስጡን ካላጠብነው መታዘዛችን አይፈጸምም ማለት ነው። ወገኖች የእግዚአብሔር ቃል ለሕይወታችሁ ምን ያህል አስፈላጊ እንደሆነ አያችሁ? ለሰውነታችሁ ምግብ፣ ውሃ፣ አየር እንደዚሁም እንቅልፍ አስፈላጊ እንደሆነው የእግዚአብሔር ቃል ደግሞ ለነፍሳችሁ ለሕይወት ዓላማችሁና መንገዳችሁ እጅግ እጅግ አስፈላጊ ነው። ዛሬ ከእኔ ጋር የምንመለከተው የእግዚአብሔር ቃል ድምፁን ስማ የሚል ነው። ወገኖቼ ክርስትና ምን ላይ እንደተመሠረተ ታውቃላችሁ? በተለይ የእግዚአብሔር መለኮታዊ መገለጥ በአንተ ዘንድ የእግዚአብሔር ሕያውነት የተመሠረተው ከምን ጋር እንደሆን ታውቃላችሁ? ከድምፁ ጋር የተያያዘ ነው። በመጽሐፍ ቅዱሳችን በጎቼ ድምፄን ይሰማሉ ይላል። እግዚአብሔር በጎች ብሎ ሲጠራ የእግዚአብሔር በግ ከሆንክ መስማት ግዴታህ ነው። የማትሰማው አምላክ እረኛን ድምፅ የማትሰማ ከሆነ እንዴት ብለህ ነው ከእረኛ ጋር ኅብረት የሚኖርህ? የእረኛን ድምፅ የማትሰማ ከሆነ እንዴት አድርገ ነው እረኛ ወደሚወስድ መንገድ መሄድ የምትችለው? ለምን? እረኛህ መንፈስ ነው። መንፈስ የሆነው እረኛህ የሚመራህ በድምፁ ነው። እግዚአብሔር እንደ ሰው ተገልጦ በአካል አይደለም የሚመራን። እንደ ሰው ተገልጦ በአካላዊ የሕይወት ስርዓት አይደለም ያስኬደን። ለምሳሌ የእስራኤል ልጆች በምኑ ነበረ የሚመሩት? የእስራኤል ልጆች እኮ መጽሐፍ ቅዱስ ሲናገር መንገድን ያሳያቸውና ይመራቸው ዘንድ በዘጸአት ምዕራፍ 13 ላይ 12 መጨረሻው ላይ ምን ብሎ ነው የሚናገረው? ይመራቸው መንገድን ያሳያቸውና ይመራቸው ዘንድ እግዚአብሔር በደመና በፊታቸው ይሄድ ነበር፣ በሌሊትም ይሄዱ ዘንድ በእሳት አምድ ከነርሱ ጋር ነበር ይላል። እግዚአብሔር መንገድን ነው እንግዲህ የሚያሳያቸው። ስለዚህ ነው እንግዲህ ሙሴም ራሱ ሲናገር ምን ብሎ ነው የሚናገረው? እግዚአብሔር ደመናው ሲነሳ እግዚአብሔር ይነሳ ጠላቶቹ ይበተኑ ይላል። ደመናው ሲንቀሳቀስ ሕዝቡ ሁሉ አብሮ ይንቀሳቀሳል። ደመናው ሳይንቀሳቀስ ሲቀር ሕዝቡ ሁሉ ይቀመጣል። መጽሐፍ ቅዱሳችን ሲናገር ደመናው ሲቆም ሙሴም እንዲህ ይላል፣ እግዚአብሔር ወደ እስራኤል አላፋት ድንኳኖች ይመለስ ይላል። እግዚአብሔር ቆሟልና ሁሉም ድንኳኑን በዚያ ይተክላል። ከደመናው ውጪ የሆነ ሰው የምድረ በዳ ጊንጥና እባብ ይገለው ነበር ይላል። በደመናው ውስጥ ግን ልብስህ አያረጅም፣ እግርህ አያብጥም፣ እባብና ጊንጥ አይነድፍም። በደመና ውስጥ ካለህ የሚጎድልብ ነገር የለም። መናህን ትበላለህ፣ ልብስ አብሮህ ያድጋል። ታውቃለህ፣ በሽተኛ በመሃላቸው አልነበረም፣ በሽታ አያገኘም። ከደመናው በወጣት ጊዜ ነው ፕሮብሌም የሚፈጠረው። እሺ፣ ይህ እንግዲህ በብሉይ ኪዳን በሙሴ ዘመን በአካል የነበረ ደመና ስለነበር ነው። ዛሬስ እንዴት ነው የሚሆነው? ዛሬ መጽሐፍ ቅዱሳችን ሲናገር የሚነግረን በድምፁ ጥላ ስር ነው የምንመራው። እግዚአብሔር ይመራን ዘንድ መንገድን እንዲያሳየን የላከልን መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ በመጽሐፍ ቅዱሳችን ዕብራውያን 3 ላይ የተናገረው ቃል ምዕራፍ 4 ላይ ተከትሎ የሚመጣው ወደ እረፍቴ አይገቡም ብዬ
እየማልኩኝ መንፈስ ቅዱስ እንደሚል ይላል። ወደ ረፍቱ ለመግባት ከተፈለገ ዛሬ ድምጹን መስማት አለባችሁ። ወገኖቼ ክርስትና የድምጽ ጉዳይ ነው። ድምጹን ማሰማት ነው እግዚአብሔር የሚፈልገው። ሕያውነቱን ባንተ ሕይወት መመስከር ይፈልጋል፣ ማሳየት ይፈልጋል። ሕያውነቱን ራሱ እንዴት ነው የምትለማመደው? እግዚአብሔር እኮ የእስራኤል ልጆች ከሚታየው ነገር አውጥቶ በሚታየው በሲና ተራራ ላይ የነበረውን ነገር ሊቀይረው ሲፈልግ ምን ብሎ ነው ያስጠነቀቃቸው? ይህንን የእግዚአብሔርን መልክ አላየህም፣ ቅርጹንም አታውቅም፣ ከድምፁ በቀር ከቃሉ ድምፅ በቀር ምንም አልሰማህምና የተቀረጸ ምስል ላንተ አታድርግ። የተገለጠ እግዚአብሔር ምንድን ነው ማለት ነው? የተገለጠ እግዚአብሔር ድምፅ ነው። ወገኖቼ ድምፅ ነው ክርስትናችሁን የሚመራው፣ ድምፅ ነው ሕይወታችሁን የሚያስተዳድረው። እግዚአብሔር አምላክ በድምፁ ከሄዳችሁ እንደማትሸነፉ ታውቃላችሁ። በብሉይ ኪዳን የነበሩ አባቶቻችን ወደ ጦርነት ሲወጡ ለምን ነበረ እግዚአብሔርን የሚጠይቁት? እግዚአብሔርን ሄደው እንውጣ ከእኛ ጋር ትወጣለህ? አዎ ካላቸው ይወጣሉ፣ ያሸንፋሉ። ትዝ ይላችኋል ዮናታንና ጋሻ አጃግሬው ከእስራኤል ጦር ተለይተው ሊጸዳዱ ወደ ዋሻ አካባቢ አለት ስር ሄደው እዛ ስፍራ ላይ ቁጭ ብለው ሁለቱ ተነጋገሩ። እግዚአብሔር ሆይ ከእኛ ጋር ከሆንክ አሁን ብቅ ስንል ፍልስጤማውያን ወደ እኛ ውጡ ካሉ እግዚአብሔር ከእኛ ጋር ነው ማለት ነው። ወደ እናንተ እንመጣለን ካሉ አንተ ከእኛ ጋር የለህም ማለት ነው አሉ። ስለዚህም ዮናታንና ጋሻ አጃግሬው ብቅ ብለው ለአንድ ሚሊየን ፍልስጤማዊ ሰራዊት ተገለጡ። አንዱ ሰው ብድግ አለና የእግዚአብሔር ድምፅ መሆኑን አያውቅም፣ ግን እንዲህ አላቸው፣ ወደዚህ ውጡ አላቸው። ዮናታንና ጋሻ አጃግሬው ይህንን ድምፅ ሲሰሙ ወደ እስራኤል ልጆች ሄደው እንዲህ ብለን ነበረ፣ ከዛ እግዚአብሔር እንዲህ ምልክት ሰጠን አላሉ። ሁለቱ ብቻቸውን እየሮጡ ከእግዚአብሔር ጋር ወደ ፍልስጤማውያን ወረዱ። ለምን? እግዚአብሔር ከእኛ ጋር ነው። እግዚአብሔር ከእኛ ጋር ከሆነ ማን ይቋቋመናል? ማን ድል ያደርገናል? በሕይወት እድሜ ሁሉ የሚቋቋም ማንም የለም ተብሎ የተጻፈው እኔ ከአንተ ጋር እሆናለሁ ስላለ ነው። ወገኖቼ እውነትን ታውቃላችሁ? መጽሐፍ ቅዱሳችን ድምፁ ባለበት ድል አለ ይላል። መጽሐፍ ቅዱሱ ድምፁን ሰጠ ማለት እኮ አለቀ ማለት ነው። እግዚአብሔር ለምሳሌ እባርካለሁ ካለ ነገሩ በእግዚአብሔር እጅ ተይዟል ማለት ነው። ዝም ካለ ነው መፍራት ያለብ። የእግዚአብሔር ድምፅ ከአንተ ጋር እወጣለሁ ካለ ጠላቶች አንድ ሚሊዮን እናንተ ሁለቱን ልዩነት የለው፣ እግዚአብሔር ከአንተ ጋር ነው ማለት ነው። ለምሳሌ አሁን በዚህ መስከረም 2011 ከናዝሬት ጾም ጸሎት መተን ቤት ገብቼ እንደተኛው አርፌ እንደተኛውን አንድ ህልም አየሁኝ ማለት ነው። ያየሁት ህልም ምንድን ነው? እኔና ወንድሜ ሐዋርያው ዳንኤል መንገድ ላይ የሄድን አንድ ህፃን ልጅ አብረውን አለ። ትንሽ ካፊያ ዝናብ ይዘንባል። በዛ ካፊያ ዝናብ ውስጥ ደግሞ ትንሽ የመንገድ ጎርፍ ውሃ ትመጣለች። ከዛ በኋላ ዳንኤል ከፍተኛ ጎርፉ ከፍ ብሎበት መዋኘት ይጀምራል። እኔ አክቹዋሊ ከእግሬ ስር ነው ጎርፉ ያለው፣ ግን እሱ መዋኘት ይጀምራል። እንዴ ምንድን ነው እላለሁኝ እኔ። ከዛ ጎርፉ እየጨመረ በኃይል ሌላ ጎርፍ መጣ ማለት ነው። በጣም ኃይለኛ ጎርፍ። እኔ ራሴ ሮጬ መንገዱን አስፓልቱን ትቼ ወጣሁኝ ከጎርፉ ማለት ነው። ስወጣ ወዲያውኑ ጎርፉ ቀጥ ብሎ ቆመ። ደረቅ አስፓልት ባዶ፣ ልክ ፀሐይ እንደሚወጣ ያለ አስፓልት ሆነ። በጎርፍ ውስጥ እንዲህ ብዬ አስብ ነበር፣ በቤቱ የተቀመጠ በሰላም እኮ ነው ያለው፣ ዝናብ መዝነቡን ነው የሚያውቀው። እኛ ግን መንገድ ላይ ስለሆን ነው ጎርፍ የበዛብን እላለሁ። ዩ ኖ ዋት፣ አሁን ሳየው ከመስከረም ሁለት ወደዚህ አንዳንድ ነገሮች በመንገድ ላይ ጎርፍ እየሆነ ነው፣ ችግር እየተፈጠረ ነው። ክርስቲያኖችን ልምከራችሁ፣ በቤታችሁ መንገዱ አስቸጋሪ ነው። የተወሰነ ጊዜ የሚሆን ነገር አለ። መጽሐፍ ቅዱሳችን ምን ይላል? መንገድህን ሰልል፣ በሕዝቤ ሆይ ና እኔ ጥላ ልሆንልህ ተሸሸግ ይላል። ወገኖች መሸሸግ ያለብን ጊዜ አለ። የተወሰነ ጊዜ በቤታችሁ መሆን አለባችሁ። የእግዚአብሔርን ድምፅ ስሙ። መጽሐፍ ቅዱሳችን ድምፁን ከሰማችሁ ስትወጡና ስትገቡ በድምፁ የምትመሩ ከሆነ ራሳችሁን ታድናላችሁ። ትዝ ይላችኋል መጽሐፍ ቅዱሳችን ላይ ኤልሳ የእስራኤልን ንጉሥ 3 ጊዜ ከሶሪያ አደጋ ጣዮች እንዴት እንዳዳነው? በድምፁ ነው ያዳነው። በዚህ በኩል አትሄድ መጥቷል። የእስራኤል ንጉሥ መልእክተኛ ሲልክ እውነት ነው ነገሩ፣ በዚህ ሲልክ እውነት ነው ነገሩ። የሶሪያ ንጉሥ ተናደደ። ማን ነው ከእሱ ጋር ያለው? አይደለም ጌታዬ፣ አንተ በቤት ሆነ የምታወራውን እሱ
በቤት ሆኖ የሚሰማ ነብይ ያለ አሉት። ወገኖቼ ጥቂት ጊዜ የመከራ ጊዜ አለ። መከራ ያልኩ አይደለም ማውራችሁ፣ ጎርፍ አለ፣ የጀመርነው መንገድ አለ። መንገዱ አስቸጋሪ ነው። አውሮፓ ሆኜ ከወር ከምናምን በፊት ጌታ አሳይቶኛል። ትንሽ ሴሌብሬሽን አየሩ ላይ ታውጇል። የታወጀው ሴሌብሬሽን ግን መንገዱ ዲፊካልት ነው። ይገርማችኋል፣ መስከረም ሁለት ብሎ ነበር ጌታ የነገረኝ። ቪዲዮም ማየት ትችላላችሁ። ክረምት ላይ ከአውሮፓ እንደመጣው ተናገር ያለው መስከረም ሁለት ጀምሮ ሴሌብሬሽን ይሆናል። ሴሌብሬሽኑ ታውጇል፣ መንገዱ ግን አስቸጋሪ ነው። ለሁላችሁ ለኢትዮጵያውያን እናገራለን፣ አይዟችሁ። ይሄ ጥቂት የመንገዱ ባህሪ ነው። አትናወጡ፣ መንገዳችሁን አትቀይሩ። ሁሉ ነገር ጸጥ ብሎ ደረቅ አስፋልት ብሩህ ቀን ከፊታችን አለ። አትፍሩ፣ የሕያው አምላክ ቀድሞ አሳይቶናል። ከድምፁ የተነሳ ሰሞኑን በሚፈጠረው ነገር አልናወጥም። እኔ ለምን ድምፁን ሰምቻለሁ። ይሄ ነገር ሁሉ ከት ይሆናል። ሳሙኤል ይሄ ጎርፍ ያልፋል፣ ይሄ አስተሳሰብ ያልፋል፣ ይሄ ቆሻሻ የሆነ ነገር ሁሉ ተጠርጎ ይሄዳል። ምድራችን ወደ አዲሱ የክብር ሴሌብሬሽን ትደርሳለች። ሁለት ጊዜ ጌታ ተናግሮኛል። አንደኛው መስከረም ሁለት ሴሌብሬሽን ታውጆ፣ የታወጀው መስከረም ሁለት ሴሌብሬሽን ለመሄድ ስል አስፓልቱ ተቦርቡሯል። ውሃው ጉድጓድ ውሃ ይፈሳል። ይሄ አስፓልት ዳር የሚፈስ ውሃ ጉድጓዱ የተፈነቃቀለ ነው። መንገዱ አስቸጋሪ ነው፣ ግን ሴሌብሬሽን ታውጇል። ሁለተኛ ደግሞ አሁን አየው፣ መንገድ ላይ ነኝ። አሁንም ወንድሜን ጎርፍ ውስጥ ገብቶ አየሁት። ፐርሰናሊ ስለ እሱ አይደለም ያየው፣ ብዙ ጊዜ በሱ የማየው ስለ አገሬ ነው፣ ስለ ቤተ ክርስቲያን፣ ስለ ወንድሞች ነው። ወንድሞች፣ እኔ ልንገራችሁ፣ በቤታችሁ ሁኑ፣ በቤታችሁ ተሸሸጉ። ተሸሸጉ ማለት ተደበቁ አይደለም። ድምፁን እየሰማችሁ ውጡ፣ ድምፁን እየሰማችሁ ግቡ። ጥቂት ጊዜ ጎርፍ አለ። ከጎርፉ በኋላ ግን እነግራችኋለሁ፣ ደረቅ መንገድ አለ፣ ብሩህ ቀን አለ። ድምፁን እንድትሰማ ይፈልጋል። ያለ ድምፁ አትጓዝ። ያለ እግዚአብሔር እንዴ እኔ እኮ ነቢይ አይደለሁም፣ ዘላለም ነቢይ ደውሎ እንዴት ይነግረኝ? አይደለም፣ አንተ ውስጥ ድምፅ አለ። ትኩረትህን ወደ ውስጥ አድርግ። ድምፁን በጎቼ ድምፄን ይሰማሉ ያለ የእኔ የሆኑት ሁሉ ድምፄን ያውቃሉ። ድምፁን ታውቃላችሁ። ደግሞ የሌላ ድምፅ አትሰሙ፣ የሌላ ድምፅ አትከተሉ። የእግዚአብሔር ልጅ ድምፅ በሕይወታችሁ ላይ ይመራችኋል። እውነት እነግራችኋለሁ፣ ብሩህ ቀን፣ ደስ የሚል ዘመን ከፊታችን አለ። የገዥነት ዓመታችን ነው። ደግሞ የእግዚአብሔር ሥርዓት መርህ በዚህ ምድር ላይ ይደነገጋል። ሻሎም።